በቅድሚያም አርስተ ዜናዎች የሴቶች አገልግሎት ዓመታዊ ክብረ በዓል በሰሜን አዲስ አበባ ቃለ ዮት አጥቢያ ቤተ ክርስቲያን ሰኔ 4 ቀን 2015 ዓ.ም በደማቅ ሁኔታ አከበረ በኮምፓሽን ኢትዮጵያ የወንጂ ሸዋ የቀድሞ ኢቲ 18 ልማት ፕሮጀክት ወጣቶች የምስጋና ክብረ በዓል አካሄዱ የአቃቂ ቃለት ቤተ ክርስቲያን ያስገነባቸውን የጸሎት ቤት አዳራሽ መረቃ በጥቅም 10 ቀን 2016 ዓ.ም ምረት እንደምከይት ተገለጸ። ቢታንያ የወንጌል ስርጭት ሁለንተናዊ አገልግሎት ያገልግሎት ባሳለፍናቸው ሁለት ዓመታት ስለተከናወኑ የወንጌል ስራዎች የምስጋና መራ አግብር በጉዲናቱን ሳማከል አካሄደ። ተስፋ ማይክሮ ፋይናንስ ሰኔ 5 ቀን 2015 ዓ.ም ምረት በወላይታ ከተማ 5 ተኛ ቅርንጫፉን ጫፉን በመክፈስ ስራ ጀመረ። ከውጭ የክርስቲያን ብሮድካስቲንግ ኔትወርክስ መስራች ፓት ሮበርትሰን በ93 አመታቸው ወደ ጌታ ሄዱ የ80 አመቱ ታዋቂ የፊልም ዳይሬክተር ማርቲን ስኮርስስ ስለ ጌታ ኢየሱስ አዲስ ፊልም ለመስራት ማቀዳቸው ተገለጸ የአሜሪካ ስቴት ዲፓርትመንት ሰሜን ኮሪያ ሁለት ጥንዶችን ከሁለት ዓመት ልጃቸው ጋር ማሰሯን አስታወቀ ሰላም ጤና ይስጥልኝ ውድ ተመልካቾቻችን ይህ በየሳምንቱ ወደ እናንተ የሚደርሰው ዜና ህይወት ነው ከዜና ህይወት ጋር አብሬያችሁ ምቆየውን የለምለም ተክሉ ነኝ ከመላው የስቱዲዮ ባለሙያዎች ጋር በቅድሚያ የሚያገሩ ዜናዎችን አቀርብላችኋለሁ የሴቶች አገልግሎት አመታዊ ክብረ በዓል በሰሜን አዲስ አበባ ቃሎት አጥቢያ ቤተ ክርስቲያን ሰኔ 4 ቀን 2015 ዓ ም በደማቅ ሁኔታ ከበረ ዝርዝሩን ሪፖርተራችን ጸጌ ወልደ ጊዮርጊስ እንደሚከተሉ ያቀርበዋል በዚሁ ክብረ በዓል ላይ እህት ፋንታነሽ መንፈስ ቅዱስን እንታዘዝ በሚል ርዕስ ቃለ እግዚአብሔር ያካፈለች ሲሆን በርካታ አንጋፋና ወጣት ሴቶች የተሳተፉባቸው ህብረ ዝማሪዎች ለጉባኤ ቀርበው ተደምጠዋል መጽሐፍ ቅዱሳዊ ስለ ሴቶች አገልግሎት ተሳትፎና ሴቶች በእግዚአብሔር መንግስት ውስጥ ስላላቸው ድርሻ የሚያወሱና የሚያስታውሱ መርሃ ግብሮች ተካሂደዋል በእለቱ በዚህ ርዕሰ ጉዳይ ላይ የሚያጠነጥን ይዘት ያላቸው ሴቶች የተሳተፉባቸው ድራማና ስነ ጽሁፋዊ ስራዎች አዳሚ ቀርበዋል በመጨረሻም የአጥቢያ ቤተ ክርስቲያኒቱ የሽማግሌዎች ጉባኤ አባል በሆኑት በአቶ ደስታ አዲኖ አማካኝነት ጸሎትና ቡራጌ ተደርጎ በዚህ የመርሃ ግብሩ ፍጻሜ ሆኗል የቀድሞ ኢቲ 18 ልማ ፕሮጀክት ወጣቶች የምስጋና ክብረ በዓል አካሄዱ ዝርዝሩን ሪፖርተራችን ጽጌሬዳ አለሙ እንደሚከተለው ታቀርበዋለች ከግንቦት 29 እስከ ሰኔ 4 በወንጂ ሸዋ ቃለ ህይወት አጥቢያ ቤተክርስቲያን በተካሄደው በዚሁ የምስጋና ተሞክሮን የማካፈል ክብረ በዓል ላይ የኮምፓሽን ኢትዮጵያ መራሮች የቀድሞ የኢቲ8 ፕሮጀክት ወጣቶች አሁን ፕሮጀክት ውስጥ ታቅፎ የሚገኙ ወላጆችና ልጆቻቸው እንዲሁም የቤተክርስቲያኒቱ አገልጋዮችና ምዕመናን ተገኝተዋል የምስጋና ክብረ በዓል አላማ በመጀመሪያ የቅብላ ምርሃ ግብር ውስጥ ያለፉ የቀድሞዎቹ ልጆችና የዛሬዎቹ ወጣት በአሁኑ ወቅት በኤ8 ውስጥ ታቅፎ ለሚገኙ ታናናሾቻቸው የህይወት ምስክርነታቸውን በመተረክ የካበተ ልምዳቸውን እንዲያካፍሉ ማድረግ እንደሆነ ተነግሯል ከዚህ በተጨማሪ ኮምፓሽን ኢንተርናሽናል ኢትዮጵያና ቤተክርስቲያኑቱ በጋራ ስላፈሯቸው ስለነዚህ አመርቂ ፍሬዎቻቸው የስራ ባለቤት የሆነው እግዚአብሔር በጋራ እንዲያመሰግኑ ማድረግ ነው በጥቅሉ በዚህ መርሃ ግብር ውስጥ አብይ አላማዎች ለዛሬዎቹ የፕሮጀክት ልጆች በጥረትና በግረት ያሰቡትን በመሆን አላማን በማሳካት የህይወት ክህሎትን ለማስተማር በዛሬዎቹ የፕሮጀክት ልጆች ዘንድ መንፈሳዊ ቅንአትን መፍጠር እድልን እንዲት መጠቀም እንደሚቻል ማስተማርና ተግባራዊ ህይወትን ማስለመድ እንደሆነ ወጣቶቹ ተናግረዋል በመርሃ ግብሩ ላይ የተገኙ የኮምፓሽን ኢንተርናሽናል የኢትዮጵያ ዳይሬክተር አቶ ፀሐዬ ወጣ የፕሮጀክቱ ሁለንተናዊ አገልግሎት ፋይዳ በተመለከተም አጠር ያለ መልእክት አስተላልፈዋል። የወንጂ ሳቅ ቃለ ህይወት አጥቢያ ቤተክርስቲያን የመዘምራን ህብረት በዝማሪ ያገለገሉ ሲሆን የቃለ እግዚአብሔር መልእክትም ተላልፏል ለፕሮግራሙ ስኬት አስተዋጽኦ ያደረጉ ግለሰቦች ማበረታቻ ሽልማት የተበረከተላቸው ሲሆን የገቢ ማሰባሰቢያም ክፍለ ጊዜም ተካሂዷል በመጨረሻም የአባቶች ቡራኬና ጸሎት በመርሃ ግብሩ ፍጻሜ ሆኗል የአቃቂ ቃለዎት ቤተክርስቲያን ያስገነባቸውን የጸሎት ቤት አዳራሽ ምረቃ በጥቅምት 10 ቀን 2016 ዓ ም እንደሚካሄድ ተገለጸ ይኸው በቤተ ክርስቲያኒቱ ልዩ አጋጣሚ የሆነውን ከ13 ሚሊዮን ብር በላይ የፈጀ ህንፃ ማስመረቂያ መራግ ግብር ከማካሄድ ጎን ለጎንም የቤተ ክርስቲያኒቱን ታሪክ በመመዝገብ ለቀጣይ ትውልድ ማስተላለፍ እንደሚገባ በቤተ ክርስቲያኒቱ መሪዎች ታምኖበት መራግ ግብሩ እንደተዘጋጀ በህንፃ ምረቃ ኮሚቴ ሰብሳቢ ዶክተር መኮንም ባለፈው ሰኔ አምስት ቀን በተካሄደ ፕሮግራም ላይ ተገልጿዋል ፕሮግራሙ የዚሁ መራ ግብር አካል የሆነው የታሪክ ሰነዶች ዝግጅት ፕሮግራም የመጀመሪያውን የቤተ ክርስቲያን መስራች የአባ የአባቶችና የእናቶች ማሰባሰብ የተደረገ ሲሆን የነዚሁን የአንጋፎች ምስክርነት በኦዲዮ ቪዥዋል ለመቅረጽ ና በመጽሐፍ መልክ ለማሳተም ዝግጅት ተጀምሯል በተካሄደው ፕሮግራም ላይ በአንዲት አነስተኛ ጸሎት ቤት ተጀምራ ዛሬ የንጹህ ሺዎች መጠለያ ስለሆነችው አቃቂ ቃለዮት ቤተ ክርስቲያን አስደናቂ ታሪክ ከጅማሪዋ ጀምሮ የነበሩት አንጋፋ እናቶችና አባቶች ምስክርነታቸውን ሰጥተዋል ቢታንያ የወንጌል ስርጭትና ሁለንተናዊ አገልግሎት ባሳለፍናቸው ሁለት ዓመታት ስለተከናወኑ የወንጌል ስራዎች የምስጋና መር ግብር በጉዲና ቱንሳ ማካከል አካሄደ ዝርዝሩን ሪፖርተራችን ጽግሬዳ አለሙ እንደሚከተለው ታቀርበዋለች የዚሁ አገልግሎት መስራች የሆነችው ወንጌላዊ ተማሪዎች እንደተናገረችው የምስጋና ቀኑ የተዘጋጀው አገልግሎቱ ከተጀመረበት ጊዜ አንስቶ ብዙ ነፍሳት ወደ ጌታ ስለመጦ በርካታ ትዳሮችም ከመፍረስ ስለዳኑ ዳኑና የትዳር አጋር የሌላቸው ብቸኛ እናቶችን በማገዝ ብዙ ስራ መሰራት በመቻሉ እግዚአብሔር ስለተሰራው ሁሉ ለማመስገንና አጋር ወገኖችን ለመባረክ ነው በመቀጠልም አገልግሎቱ ከአጋር ቤተ ክርስቲያናት ጋርና ወገኖች ጋር በመሆን በጌታ ያመኑትን ደቀ መዝሙር የማድረግ ሰፋፊ የወንጌ ስርጭት መርሃ ግብሮችን ማካሄድና የተጀመረውን ችግር ያለባቸው ትዳሮችን የመደገፍ ብሎም ችግረኞችና ብቸኛነቶችን የመርዳት ስራዎችም እንደሚቀጥሉ መታቀዱን በመግለጽም የመርሃ ግብሩ ተሳታፊዎች ድጋፍ እንዲያደርጉ ጥሪ ቀርቧል በመርሃ ግብሩ ጅማሬ ላይም ጸሎት አምልኮና የእግዚአብሔር ቃል መልእክትም ቀርቧል ተስፋ ማይክሮ ፋይናንስ ሰኔ 5 ቀን 2015 ዓ ም በወላይታ ከተማ አምስተኛ ቅርንጫፉን በመክፈት ስራ ጀመረ ዝርዝሩን ሪፖርተራችን ጽቅሬዳ አለሙ እንደሚከተለው ታቀርበዋለች በወላይታ ሶዶ ስታዲየም ቃለ ሕይወት አጥቢያ ቤተ ክርስቲያን በተካሄደው በዚሁ የመክፈቻ ስነ ስርዓት ላይ ከወላይታ ሶዶ ቃለ ሕይወት አጥቢያ ህብረት የተወጣጡ መሪዎች መጋቢያንና ነጋዴዎች በታዳሚነት ተገኝተዋል በዕለቱ የወላይታ ሶዶ ቃለ ሕይወት አጥቢያ ቤተ ክርስቲያን አጥቢያዎች ህብረት መጋቢ ኤልያስ መና መድረክ ያጋፈሩ ሲሆን የወላይታ ቀጠና ዋና ጸሐፊ መጋቢ ስልጣኑ ሽፈራው ጸሎትና የመክፈቻ ንግግር አድርገዋል በመቀጠልም የኢትዮጵያ ቃለ ሕይወት የማያተኞች ክፍል አስተባባሪና የተስፋ ማይክሮ ፋይናንስ የቦርድ ሰብሳቢ የሆኑት አገልጋይ ዮሴፍ በቀለ ለበረከት ሁኑ በሚል ርዕስ የእግዚአብሔርን ቃል ለታዳሚዎች አቅርበዋል በዚህ መልኩ መርሃ ግብሩ ቀጥሎ የተስፋ ማይክሮፋይናንስ ስራ አስኪያጅ የሆኑት አቶ ሀብቴ ብርሃኑ ስለ ማይክሮፋይናንሱ ራእይ አገልግሎትና አሰራር መጠነ ሰፊ ገለጻ በማድረግ ለታዳሚዎች ግንዛቤ ማስጨበጫ ገለጻ አድርገዋል የስራ አስኪያጁ ገለጻ ተከትሎ ስለ መስራችነት ድርሻ ከተሳታፊዎች በርካታ ጥያቄዎች ቀርበው የቦርዱ ዋና ጸሐፊ የሆኑት አገልጋይ ዮሴፍ በቀልና ስራ አስኪያጁ አቶ ሀብቴ ብርሃኑ ማብራሪያ ምላሽ ሰጥተውበታል ተስፋ ማይክሮ ፋይናንስ አምስተኛ ቅርንጫፉን በወላይታ ሶዶ ከተማ መክፈቱ ለከተማይቱ ማህበረሰብ ያለውን ጠቀሜታ እጅግ የላቀ መሆኑን የገለጹት ተሳታፊዎች የመስራችነት ድርሻ በመግዛትና ማህበረሰቡ እንዲሳተፍ በማንቀሳቀስ ለተቋሙ ስኬታማነት በአጋርነት ለመቆም ያላቸውን ቁርጠኝነት ገልጸዋል በመጨረሻም የተስፋ ማይክሮፋይናንስ አምስተኛ ቀርንጫፍ ሰራተኞች በተገኙበት በቤተ ክርስቲያን መሪዎች ቡራኪና ጸሎት ቢሮው ተከፍቶ የአገልግሎቱ መጀመር ከተበሰረ በኋላ በዚሁ የመርሃ ግብር ፍጻም ይሆናል መረጃውን የላከልንን አገልጋይ ዮሴፍ በቀለን በዝግጅት ክፍላችን ስም እናመሰግናለን አሁን ወደ ውጭ ሀገራት ዜናዎች እናልፋለን የ የሰማኒያ ዓመቱ ታዋቂው የፊልም ዳይሬክተር ማርቲን ስኮርስስ ስለ ጌታ ኢየሱስ አዲስ ፊልም ለመስራት ማቀዳቸው ተገለጸ ዝርዝሩን ሪፖርተራችን አልፋ ጸጋዬ እንደሚከተለው ታቀርበዋለች እንደ ክርስቲያን ፖስት ከፍተኛ ሪፖርተር አልሲንዶር ዘገባ ታላላቅ የፊልም ሽልማቶችን ያሸነፉት እኚህ በሳል ባለሙያ ስለ አዲሱ የፊልም እቅዳቸው ይፋ ያደረጉት በቫቲካን ተዘጋጅቶ በነበረ ና በርካታ ጸሀፍትና ገጣሚያን ጨምሮ በተገኙበት አንድ የጥበብ መድረክ ላይ ነው በዚሁ መድረክ ላይ የዚህም ፊልም ቃለ ተውኔት ወይም ስክሪፕት ማዘጋጀት እንደጀመሩ መናገራቸው ተገልጿል የፊልም ዳይሬክተሩ ማርቲን ስኮርሰር ከባለቤታቸው ከሚስስ ሄለን ሞሪስ ጋር ወደ ቫቲካን አምርተው በነበረበት ወቅት ከፖፕ ፍራንሲስ ጋር በጉዳዩ ላይ ነጋገራቸው ታውቋል ይላል ዘገባው ዘ በበኩሉ የእኚህ የ8 ዓመት የእድሜ ባለጸጋ ታዋቂ የፊልም ዳይሬክተር የፊልም እቅድ በመስማት ከቅርብ ሰዎቻቸው በተጨማሪ መረጃ ለማግኘት ሞክረው የነበረ ቢሆንም ጊዜው ሲደርስ ሁሉ ነገር ይፋ ይደረጋል የሚል ምላሽ በመሰጣታቸው ተጨማሪ ማብራሪያ ለማግኘት አለመቻላቸውን አስታውቀዋል ዳይሬክተሩ ከዚህ ታላቅ የፊልም እቅዳቸው ተጨማሪ በርካታ ክርስቲያን የጥበብ ሰዎችን በማግኘት አርቲስቶች በሙሉ እንደ ሙያቸው የወንጌል ስርጭት በማገዝ የቤተ ተልኮ እንዲደግፉ አሳስበዋል ይላል ዘገባው እንደ ክርስቲያን ፖስት ዘገባ የፊልም ዳይሬክተር ና ደራሲ ማርቲን ስኮርሰር ከዚህ በፊት ታላቅ የፊልም ዳይሬክተር ፒር ፓውል በማቴዎስ ወንጌል ላይ ተመስርቶ የሰራውን የጂሰስን ፊልም ና እንደ አውሮፓውያን አጣጠር በ1988 ራሳቸው ማርቲን ዘላስ ቴምፕቴሽን ኦፍ ክራይስት በሚል ርዕስ የሰሩትን ፊልም በአለማችን ላይ ታላቅ ተጽዕኖ መፍጠራቸውን ተናግረዋል ሲል ክርስቲያን ፖስት ዘግቧል የክርስቲያን ብሮድካስቲንግ ኔትወርክስ መስራች ፓት ሮበርትሰን በ93 አመታቸው ወደ ጌት ሄዱ ከማሳቹ ሴት የሪፐብሊካን ፓርቲ የፖለቲካ ሰዎች ጋር ከፍተኛ ትስስር እንዳላቸው የሚነገርላቸው እኚህ የወንጌል አማኞች ሚዲያ መስራች ወግ አጥባቂ ከሚባሉ የአሜሪካ ወንጌላውያን አማኞች መሪዎች አንዱ እንደነበሩ በስፋት ይነገራል ፓት ሮበርትሰን በአንድ ወቅት ለአሜሪካ ፕሬዝዳንትነት እጮ ሆና ውስጥ የደረሱና በሀገሪቱ ውስጥ በጎ መጽሐፍ ቅዱሳዊ ተጽዕኖን ለማምጣት የተጉሰው ነበር ነበሩ ተብሏል ሰውየው ያረፉት ባለፈው አሙስ በቨርጂኒያ የባህር ዳርቻ በሚገኘው በመኖሪያ ቤታቸው ውስጥ መሆኑም ተሰምቷል እኚህ ታላቅ መንፈሳዊ አባት በዘመናቸው ሁሉ በሚዲያ ና በአካል እየተዟዟሩ ወንጌልን ሲሰብኩ ተተኪውን ትውልድ ሲያስተምሩና ድዎችን ሲረዱ የኖሩ መሆናቸውና በሁለንተናዊ አገልግሎት አበርክቷቸው እንደሚታወቁ ተዘግቧል የክርስቲያን ብሮድካስቲንግ ኔትወርክስ መስራቹ ፓት ሮበርትሰን የአራት ልጆች አባት የ14 የልጅ ልጆች አያት ና የአ4 ልጆች ቅድማ አያት እንደነበሩ ዘገባው ያስረዳል የክርስቲያን ብሮድካስቲንግ ኔትወርክስ ሚዲያ አጋሮቻቸው እንደገለጹት አዛውንቱ ፓት ሮበርትሰን ለእግዚአብሔር መንግስት መስፋት ልዩ ትጋት የነበራቸው ቃሉን የሚያጠኑና የክርስቶስ መለኮታዊ ፍቅር ለመላው ዓለም የማካፈል ረብ የነበራቸው ታላቅ ሰው ነበሩ ብለዋል ክርስቲያን ፖስት እንደዘገበው የአሜሪካ ስቴት ዲፓርትመንት ሰሜን ኮሪያ ሁለት ጥንዶችን ከሁለት አመት ልጃቸው ጋር ማሰሯን አስታወቀ ዝርዝሩን ሪፖርተራችን አልፋ ጸጋይ እንደሚከተለው ታቀርበዋለች እንደ ስቴት ዲፓርትመንቱ ገለጻ ሁለቱ ጥንዶች የታሰሩት መጽሐፍ ቅዱስ ይዘው እጅ ከፈንጅ በመያዛቸው ነው ተብሏል እነዚህ ጥንዶች የሞት ቅጣት እንደሚጠብቃቸውና ና ልጆቻቸውን ጨምሮ የቤተሰብ አባሎቻቸው ደግሞም ለእድሜ ልክ ሊደረጉ ሊዳረጉ እንደሚችሉ ተነግሯል ጉዳዩን ትልቅ መነጋገር ያደረገው ደግሞ ጥንዶቹ የሁለት አመት ህፃን ልጃቸው እንደያዙ ዘብጥያ እንዲወርዱ መታዘዛቸው ነው ተብሏል ይህ ደግሞ በአገሪቱ የመንግስት ህግጥ ሰው መጽሐፍ ቅዱስን ለሚያዘዋውሩ ለሚያጠኑ ለሚጸልዩ መቀጣጫ ይሆን ዘንድ ታስቦ ነው ተብሏል ፓርትመንቱ ዘገባ እንደሚያሳየው በሰሜን ኮሪያ ከሰባሺ በላይ ክርስቲያኖች በእስር ቤት ታጉረው ያለ አንዳሽ ፍርድና ውሳኔ አመታትን አስቆጥረዋል እነዚህ ወገኖች በታጉሩባቸው አስቸጋሪ እስር ቤቶች ውስጥ አድካሚ ጉልበት ስራዎችን እንዲያከናውኑ የሚደረጉ ሲሆን አካላዊ ጥቃትና በርካታ የሰብዊ መብት ጥሰቶች እንደሚደርሱባቸውም የኢንተርናሽናል ሪሊጅስ ፍሪደም የአሜሪካ ስቴት ዲፓርትመንት ሪፖርቶችን ጠቅሶ ክርስቲያን ፖስት ዘግቧል ውድ የህይወት ቲቪ ተመልካቾች እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን ዛሬ ከዜናው ጋር አብሬያቸው የነበርኩት እኔ ለምለም ተክሉ ነኝ ከመላው የስቱዲዮ ባለሙያዎች ጋር ማንኛውም የዜና ጥቆማ ካላችሁ ከስር በምትመለከቱት ስልክ ቁጥር ልታደርሱ እንችላላችሁ። ከእኔ ጋር የነበረን ቆይታ እዚህ ጋር ያበቃል ሳምንት በተመሳሳይ ሰዓት እስከምንገናኝ ሰላም ነው